ሰላም ሰላም ውድነት ከብራችሁ ቻናሌ ተከታታዮች እንዲናችሁ ሁሉ ፒስ ሁሉ መልካም እኔ ያለው እግዚአብሔር ይመስገን ይሁን እንደተለመደው ዛሬም የኦንላይን ስራ ይዤላችሁ መጥቻለሁ በወር በጣም ብዙ ብር የምታገኙበትን የኦንላይን ስራ ነው ማሳያችሁ ላይክ ፕሮፍ ነው ማሳያችሁ ማለት ነው ይሄን ቪዲዮ እስከመጨረሻው ብትከታተሉ ስኬታማና ውጤታማ የምትሆኑበት የኦንላይን ስራ ነው ማለት ነው እሺ ያው ሰላምታ ምናምን አላበዛባችሁ ቀጥታ ወደ ገደለ ነው የምንሄደው ያው ዩቲዩብ ላይ እንሄዳለን ማለት ነው ከዛም በኋላ ሪላክስ ሙዚክ እንራለን ለምሳሌ ይሄን የኦንላይን ስራ ማሳያችሁ በዩቲዩብ ነው ማሳያችሁ አመኒ በዩቲዩብ ስኬታማ ለመሆን የምትፈልጉ ሰዎች ካላችሁ በዩቲዩብ ብር ማግኘት እንፈልጋለን የምትሉ ሰዎች እንዲሁም ደግሞ ሰብስክራይብ ወሽ ታይማችንንም በዛው በቶሎ መጨረስ እንፈልጋለን የምትሉ ሰዎች ይሄን ቪዲዮ ተከታተሉት ማለት ነው ሙሉ ስኬታማ የሚያረጋችሁ የኦንላይን ስራ ነው ከዛም በኋላ ዩቲዩብ ላይ እንገባለን እዚህ ፍለፊት ለኤግዛምፕል ነው ማሳያችሁ ሪላክስ ሙዚክ ብለን ሪላክስ ሙዚክ ስሊፕ የሚለውን አንድ ሰርች እናረጋለን እሺ ተመልካቾች እንግዲህ እንደምታዩት ወደ ታች ዝግዝግ ያለ ማየት እንችላለን ማለት ነው እዚህ ጋር እንደምታዩት yellow brick cinema ነው መሰለኝ የሚባለው ይሄ ቻናል ራሱ አሁን ላይ ላይቭ ራሱ ቀጥታ ኦንላይን ስርጭት ላይ ማለት ነው 3200 ሰዎች እየተከታተሉት ነው ማለት ነው ይሄንን ማለት ነው እንደገና ደግሞ ወደ ታች ዝቅ ብላችሁ ማየት ትችላላችሁ 2400 እንደገና ደግሞ አሁን ዝቅ ብላችሁ ብታዩ ደግሞ እንደገና ደግሞ ራሷ ይሄው ራሱ ቻናሉ ማለት ነው 1200 ቅድም መጀመሪያ ያላሳየኋችሁ yellow ያልኳችሁ ይሄ ቻናል 1200 ሰዎች ኦንላይን እየተከታተሉ ነው ማለት ነው ወደ ታች ዝቅ ዝቅ ያላችሁ ማየት ትችላላችሁ እንግዲህ ቪወሩን ራሱ ማየት ትችላላችሁ በሚሊዮንና በጣም ብዙ ሚሊዮኖች ናቸው ማለት ነው እና ይሄን እንዴት ነው ማድረግ የምንችለው የሚለውን አሳያችኋለሁ ፎር ኤግዛምፕል ለማሳየት ያክል ላይቭ ፕሩፍ ለመተማመን ያህል ማለት ነው ይሄኛው yellow brick cinema የሚለውን ይሄንን ዩቲዩብ ቻናል ማለት ነው በወር ስንት እንደምታገኝ እንዲሁም በአመት ስንት ብር ታገኛለች እንደገና ደግሞ ይሄንን ስሊፕ ይሆኑ ለምሳሌ እዚህ ጋር እንደምታዩት የዝናብ ድምጾች ብቻ ሳይሆኑ ኖርማል የክላሲካል ሙዚቃዎችን እንዴት ነው በነጻ አግኝታ መጠቀም የምትችለው እየተጠቀመች ያለችው የሚለውን እና ያለን ከዛም በኋላ እኛስ ደግሞ እንዴት ነው ልክ እንደሷ መጠቀም የምንችለው የሚለውን አንድ ላይ የምናየው ይሆናል ማለት ነው ከዛ እዚህ ጋር ፍለፊት የቻናሏን ስም አንዴ ክሊክ እናረጋለን ያው ተመልካቾች እንግዲህ እንደምታዩት ማለት ነው ቻናሏ ላይ 5 ሚሊዮን ሰብስክራይበር አላት ማለት ነው እዚህ ጋር ማየት ትችላላችሁ 5 ሚሊዮን ሰብስክራይበር አላት ማለት ነው እንደገና ወደ ታች ዝቅ ብላችሁ ማየት ትችላላችሁ በአንድ ጊዜ ብቻ ስንት ላይቭ እንዳላት ማየት ትችላላችሁ እዚህ ጋር የአገር ላይቭ ገብታለች በዚህ ሰዓት ማለት ነው ኦን ታይም በጣም ብዙ ላይቮች አሉ በእያንዳንዱ ላይቭ ላይ ደግሞ 968 ሰዎች 1000 ሰዎች አሉበት እንደገና ደግሞ 1100 የተለያየ ላይቭ ነው እንግዲህ የገባችሁ ማለት ነው በአንድ ላይቭ ብቻ ሳይሆን በብዙ ላይቭ የገባችሁበትን እንግዲህ እዚህ ጋር ማየት ትችላላችሁ ወደ ታች ዝቅም ብዬ ላሳያችሁ እችላለሁ ጊዜ አላባከንባችሁም በዚህ ነገር ግን እንዴት ነው ሴትዮ ደግሞ አይ ቲንክ ሴት ናት መሰለኝ እዚህ ቻናል ባለቤት ሶ በወር ስንት እንደምታገኝና ስንት በአመት እንዴት እንደምታገኝ እናያለን እንዲሁም ደግሞ እነዚህ ላይቭ የምትገባባቸው ሙዚቃዎችን የዝናብ ድምጽ ሊሆን ይችላል የክላሲካል ሙዚቃዎች ሊሆን ይችላል እንቅልፍ ሰዎች አሁን ለምሳሌ ኢትዮጵያ ውስጥ ሳይሆን ይሄ ነገር የተለመደው ውጭ ሀገር ስለሆነ እንዴት ነው የእንቅልፍ ሙዚቃዎች ለምሳሌ ክላሲካሎች ኬት ለብታገኝ ነው ብር ልሰራበት ይሄን ሁሉ ብር ልሰራበት የምችለው የሚለውን አብረን ምን ያውና ማለት ነው እዚህ ጋር ያው እንደምታዩት ማለት ነው ያው ሶሻል ብሌድ ይባላል የማንኛውም ዩቲዩበር በወር ስንትና በአመት የሚያገኘውን ስንት የሚያገኝበትን መጠን ነው እዚህ ጋር የሚያሳየው ማለት ነው እንግዲህ ያው እዚህ ጋር ፍለፊት ለማረጋገጥ ያክል yellow brick cinema የሚባለው የሷ ቻናል ነው ማለት ነው እዚህ ጋር ያው እንደምታዩት በወር የምታገኘው ማለት ነው ከ9400 እስከ 151000 ዶላር ማለት ታገኛለች ማለት ነው በወር እንግዲህ በአማካይ ማለት ነው እንዲሁም ደግሞ በአመት የምታገኘው ከ113300 ዶላር እስከ 1.8 ሚሊዮን ዶላር እንግዲህ ታገኛለች በአመት ማለት ነው እንግዲህ ይሄ በጣም ብዙ ነው 9400 ዶላር እስከ 1500 ኤግዛክት 151000 ባይሆንም እንኳን ቢያንስ 140 እንኳን ወይ ደግሞ 130000 ታገኛለች ብለን ብንገምት 1 ዶላር ማለት ነው በኢትዮጵያ 39 ብር ከ25 ሳንቲም ነው ማለት ነው በአሁን ሰዓት ኦልሬዲ ያው 40 ብር ሊገባ አካባቢ ነው ሶ አሁን ለምሳሌ 130000 እንኳን ቢሆን የምታገኘው 130000 ብር ታገኛለች ብንል ይሄ ስንት ብር ይሆናል ማለት ነው ያው 130000 ብር ማለት እዚህ ጋር እንደምታዩት 5 ሚሊዮን ማለት ነው 5 ሚሊዮን እንግዲህ ላይክ ከሰብስክራይበር እኩል ሆነላት ማለት ነው የሚመስለው እዚህ ጋር ማለት ነው ሶ እንደዚህ ያህል ብር ታገኛለች እንዶ በትንሹ እንኳን ነው እዚህ ጋር ያሳያችሁ ማለት ነው እኔ እዚህ ጋር የማሳያችሁ እናንተ 5 ሚሊዮን ብር ታገኛላችሁ ወይም ደግሞ 6 ሚሊዮን 3 ሚሊዮን ታገኛላችሁ ሳይሆን እያልኳችሁ ያለሁት እንዴት አድርገን እኛስ እንደዚህ ብዙ ብሮች ልናገኝ እንችላለን የሚለውን ነው የማሳያችሁ ማለት ነው በጣም ቀላልና ኢዚ ነው እኛም በቀላሉ እነዚህ ሙዚቃዎችን እየለቀቀን ዩቲዩብ ላይ ኦንላይን ላይቭ እያሳየን ማለት ነው እኛም ብዙ ብር በወር ልናገኝ የምንችልበትን አድቫንቴጅ ነው ማሳያችሁ ማለት ነው በጣም እንደምትወዱት ተስፋ አለኝ ማለት ነው ፕሊስ ይሄን ቪዲዮ እስከመጨረሻው ተከታተሉት ለዚህ ቻናል ፕሊስ አዲስ ከሆናችሁ ሰብስክራይብ ላይክ ማድረጋችሁ አትርሱ ማለት ነው ምንም ይሄን ቪዲዮ ሳዘሉ እስከመጨረሻ እዩት ማለት ነው እንግዲህ ይሄን ሙዚቃዎችን ማለት ነው
እዚህ ጋር የተለቀቁትን የዝናብ አለ፣ የተለያዩ ክላሲካል ሙዚቃዎች አሉ፣ የፒያኖ የተለያዩ ሜዲቴሽን የሆኑ ሙዚቃዎች አሉ። ከየት ከየት ነው የምታገኘው፣ እኛስ እንዴት ነው መልቀቅ የምንችለው የሚለው ከዚህ ዌብሳይት ማግኘት ትችላላችሁ ማለት ነው። ወይም ደግሞ ከዩቱብ ማግኘት ትችላላችሁ። ዩቱብ አውዲዮ ላይብራሪ ላይ ገብታችሁ ነፃ የሆኑ አሉ። እንግዲህ ህጋዊ ነው ዩቱብ ራሱ ለዩቱበሮች እንድትጠቀሙ የለቀቃቸው ሙዚቃዎች አሉ። እነሱንም አውርዳችሁ መጠቀም ትችላላችሁ። እንደገና ደግሞ ተጨማሪ ደግሞ ሙዚቃዎች ማግኘት ከፈለጋችሁ እዚህ ጋር ፍሪ ሳውንድ የሚባል ዌብሳይት አለ ማለት ነው። እዚህ ዌብሳይት ላይ በጣም ነፃ ነፃ የሆኑ በቃ ምንም ክፍያ የሌላቸው ነፃ የሆኑ ሙዚቃዎች አሉ ማለት ነው። ከፈለጋችሁ ኖርማል የክላሲካል የፒያኖ ድምፅ ወይም ደግሞ የዝናብ ድምፆች፣ የተለያዩ ሙዚቃዎች እዚህ ላይ አሉ። እነዚህ ወስዳችሁ ዩቱባችሁ ላይ መልቀቅ ትችላላችሁ ማለት ነው። የዝናብ ድምፆችን ሁላ እዚህ ላይ መልቀቅ ትችላላችሁ። ከዛን እንዴት ነው መጠቀም የምንችለው ካላችሁ ቀላል ነው። ወደ ጎን ትሄዱና እዚህ ጋር ምን ትላላችሁ ማለት ነው፣ ስሊፕ ሜዲቴሽን ብለን እንጽፋለን። ስሊፕ ሜዲቴሽን ያው ከስር ስሊፕ ሜዲቴሽን የሚለውን ከጻፍን በኋላ ሰርች እናደርጋለን ማለት ነው። ከዛን ተመልካቾች እንግዲህ እንደምታዩት ማለት ነው እዚህ ጋር ብዙ አይነት ሙዚቃዎች አሉ ማለት ነው። ያው ክላሲካል የሆኑ ሙዚቃዎች አሉ፣ የዝናብ ድምፅ አለ፣ እንዲሁም ደግሞ የተለያዩ የፒያኖ ድምፆችን ሊኖሩ ይችላሉ ማለት ነው። እዚህ ውስጥ የተመቻችሁን ገብታችሁ ቼክ እያደረጋችሁ የተመቻችሁ ድምፅ ማለት ነው ዳውንሎድ ማድረግ ትችላላችሁ። ነፃ ነው፣ ምንም አይነት የኮፒራይት ኢሹ ወይም ደግሞ ችግር ሊገጥማችሁ አይችልም ማለት ነው። ከፈለጋችሁ ከዚህ ውስጥ የተመቻችሁን ዳውንሎድ ማድረግ ትችላላችሁ ማለት ነው። ብዙ ዩቱበሮች ሪላክስ የሆኑ ሙዚቃዎችን እያለቀቁ ብር የሚያገኙበት መንገዱ አንዱ ይህ ዌብሳይት ነው ማለት ነው። ፍሪ ሳውንድ ዶት ኦርጂ ይባላል። እንግዲህ የዚህ ዌብሳይት አድራሻ ቴሌግራም አስቀምጥላችኋለሁ። የቴሌግራሚን አድራሻ ደግሞ ይህ ቪዲዮ ከምታዩት ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። ከዛም በኋላ አሁን ለምሳሌ ይህንን ሙዚቃ ተመቼን አትላንቲክ ሎፕ የሚባለው ይሄ ተመቼን ልበል። ከዛም በኋላ እንዴት ነው የማወርደው? ቀጥታ ይሄኛውን ስሙን አንድ ክሊክ አረጋለሁ። ከዛን ተመልካቾቼ እዚህ ጋር እንደምታዩት ማለት ነው ከፈለጋችሁ ቼክ ማድረግ ትችላላችሁ፣ ድምፁን መስማት ትችላላችሁ። ከዛ ወደ ታች እዚህ ጋር ዝቅ ትሉና ዳውንሎድ ታደርጉታላችሁ ማለት ነው። እንግዲህ ዳውንሎድ በምታደርጉ ጊዜ ማለት ነው አካውንት መክፈት አለባችሁ ማለት ነው። ሎጊን ቱ ዳውንሎድ የሚለውን አንዴ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ምን ይላቸዋል ማለት ነው፣ እዚህ ጋር ወደ ታች ዝቅ ትሉና ሬጅስተር የሚላል ሬጅስተር የሚለውን አንዴ ክሊክ ታደርጉታላችሁ። ከዛ እዚህ ጋር ዩዘር ኔም አስገባ ይላል ማለት ነው። ባስሌል እኔ ቀደም ስለከፈትኩ ነው ኤግዛምፕል ለማሳያችሁ። ኢሜይላችሁን ታስገባላችሁ። ከዛም በኋላ አሁን ድጋሚ ኢሜይል ታስገባላችሁ። ከላይ ያስገባችሁትን ኢሜይል እዚህ ጋር ሁለተኛው ላይ ታስገባላችሁ። ፓስወርድ ታስገባላችሁ። እችኛዋን የክሊክ ምልክቷን ቼክ ቦክሷን እሷን ክሊክ ታደርጋላችሁ። እዚህ ጋር አምናት የሮቦት ምትሏን ክሊክ ታደርጉና የሚያስመረጣችሁን ከነካችሁ በኋላ ክሬት አካውንት የሚለውን አንድ ትነኩታላችሁ ማለት ነው። ከዛን ተመልካችሁ እንግዲህ እንደምታዩት እኔ ሎጊን አድርጌያለሁ ማለት ነው። እናንተ አካውንቱን ከከፈታችሁ በኋላ እዚህ ጋር ዳውንሎድ የምትሏ ትመጣላችኋለች። ከዛ ዳውንሎድ ምትሏን አንድ ክሊክ እናደርጋለን ማለት ነው። እንግዲህ እንደምታዩት ዳውንሎዱ ጨርሷል ማለት ነው። ልክ ይሄ ዳውንሎድ አድርጎ እንደጨረሰ ይህን ምን እናደርጋለን ማለት ነው እንከፍተዋለን። ከዛን ተመልካቾች እንግዲህ እንደምታዩት እዚህ ጋር አውርጄዋለሁ ማለት ነው። ያው ሙዚቃውን አውርጄዋለሁ ማለት ነው። አሁን የቀረን ምንድን ነው ማለት ነው፣ ልክ ሙዚቃውን አውርደናል፣ ተመሳሳይነቱም ከዚህ ከለቀቀችው ጋር ተመሳሳይነት አለው ማለት ነው። ያው እዚህ ጋር ማየት ትችላላችሁ። ሙዚቃው ከወረድን በኋላ የቀረ ምንድን ነው ፒክቸር ነው፣ እዚህ ጋር ተብናይን ማለት ነው። ወይም ደግሞ ቪዲዮውን ልክ ስንከፍተው ውስጡ ያለው ይሄ ፒክቸሩን እሱን ከየት እናገኛለን የሚለው እና ደግሞ እዚህ ጋር ምናልባት ከታያችሁ እዚች ጋር ሎጎ ምልክት ትታያችኋለች፣ የአርማ ማለት ናት። የራሳችሁን አርማ ደግሞ እንዴት ልክ እንደዚህ ተመሳሳይ ወይም ደግሞ የራሳችን የሆነ አርማ ደግሞ ለቪዲዮ እንዴት ማግኘት እንችላለን የሚለውንም አሳያችኋለሁ። ሁሉም ነገር በነፃ ነው፣ ምንም የሚከብድ ነገር የለው ማለት ነው። ፒክቸሩን ኬት እናገኛለን ለሚለው ፒክሳብ የሚባል ዌብሳይት አለ። ይህንንም ዌብሳይት ቴሌግራም ላይ ያስቀምጥላችኋለሁ። የቴሌግራሚን አድራሻ ደግሞ ከዚህ ቪዲዮ ስር አለላችሁ ማለት ነው። እሱን ገብታችሁ ማየት ትችላላችሁ። ከዛም በኋላ እዚህ ጋር አሁን ኔቸር ነው የምንለው ኔቸር ካልን በኋላ ሰርች እናደርጋለን። እዚህ ጋር እንደምታያቸው ማለት ነው ብዙ አይነት ፎቶዎች አሉ ማለት ነው። እነዚህ ዳውንሎድ ማድረግ እንችላለን ማለት ነው። ልክ እንደዛው ተመሳሳይ አይነት ናቸው። ኔቸር የተራራዎች ምናምን የተለያዩ ነገሮች አሉ ማለት ነው። ገብታችሁ ቼክ ማድረግ ትችላላችሁ። በጣም ብዙ አይነት ኔቸሮች አሉ ማለት ነው። እነሱን ገብታችሁ ዳውንሎድ ማድረግ ትችላላችሁ። ምንም ክሬዲት የሚጠይቅ አይደለም። ቀጥታ ዳውንሎድ ነው የምታደርጉት። ለምሳሌ አንዱ ከፍቼ ላሳያችሁ። አሁን ለምሳሌ ይሄኛው ተመቼ ልበል፣ ይህንን አንድ ክሊክ አደርገዋለሁ። ከዛም በኋላ አሁን ለምሳሌ ይሄ ተመቸኝ እንበል፣ ከዛ ወደ ጎን ሄድ እንልና እዚህ ጋር ፍሪ ዳውንሎድ የሚለውን አንድ ክሊክ አድርገን ዳውንሎድ እናደርጋለን ማለት ነው። እዚህ ጋር እንደምታዩት ኖ አትሪቢሽን ሪኳየርድ ፍሪ ፎር ኮሜርሻል ዩዝ ይላል ማለት ነው። ለማንኛውም ነገር በነፃነት መጠቀም ትችላላችሁ ማለት ነው። ምንም አይነት ክሬዲት ፍቃድ መስጠት የለባችሁ ማለት ነው። ቀጥታ ዳውንሎድ አድርጋችሁ በራሳችሁ መጠቀም ትችላላችሁ ማለት ነው። ከዛ ይህን አንድ ጊዜ ዳውንሎድ አደርገዋለሁ። ከዛም በኋላ ያማርጠኛል በየትኛው ኳሊቲ ይለኛል ማለት ነው። እዚህ ጋር በ1920 በሚለው ማለት ነው በዚህኛው ዳውንሎድ አደርገዋለሁ። እሺ ተመልካቾች እንግዲህ እንደምታየው ማለት ነው ሙዚቃውም ወርዷል፣ ፒክቸሩም ወርዷል ማለት ነው። አሁን የቀረ ሎጎ ነው፣ የራሳችንን ሎጎ እንፈጥራለን ማለት ነው። ሎጎ ኬት ነው የምናገኘው ካላችሁ ደግሞ ይሄ እዚህ ጋር
ይህንን ዌብሳይት ማለት ነው ይህንን ዌብሳይት ቴሌግራሚን አስቀምጠላችኋለሁ። ያው እንደነገርኳችሁ ደግሞ የቴሌግራሚን አድራሻ ከዚህ ቪዲዮ ስር አስቀምጠላችኋለሁ ወይም ሀሳብ መስጫ ኮሜንት ላይ አስቀምጠላችኋለሁ ማለት ነው። ከዛም በኋላ እዚህ ጋር ዩር ሎጎ ሚላለ ክሬት ኒው ሎጎ ሚለውን አንድ የሱ ፊት ለፊት ያለውን ክሊክ አድርገዋለሁ። ከዛ እዚህ ጋር ፍሪ ሎጎ ሜከር ሚለውን ዩር ካምፓኒ ኔም ይለኛል። የካምፓኒ ስም ምንድን ነው ወይም ደግሞ የዩቱብ ቻናላችሁ ስም ምንድን ነው አለ። ለምሳሌ ኤግዛምፕል ለማሳየት ያክል ባስ አፕ ቲዩብ አልኩት፣ ባስ አፕ ቲዩብ አልኩት። ከዛም በኋላ ታይፕ ኦፍ ቢዝነስ አለኝ ማለት ነው። ይህንን መዝለል ትችላላችሁ ወይም ደግሞ መጻፍም ትችላላችሁ። ዩቱበር ሚላለ ዩቱበር ሚለውን አንድ ክሊክ እናደርጋለን። ከዛም በኋላ ኮንቲኒው። ከዛ እዚህ ጋር እንደምታዩት ማለት ነው ስድስት ጊዜ ፒክ አርግ እያለኝ ነው፣ ስድስት ጊዜ ምረጥ እያለኝ ነው ማለት ነው። ከዚህ ውስጥ የተመቸ ምረጥ አለኝ። ይህ ፊት ለፊት ያለውን ነካሁት። አሁንም ድጋሚ ደግሞ ስሜን አሁን ስንት ነው የቀረኝ ማለት ነው፣ አራት ነው የቀረኝ። አሁንም ይህንን ክሊክ አደርገዋለሁ። ክሊክ አደረግኩት። ክሊክ የተመቻችሁም ማለት ነው። ይህንን ክሊክ አደረግኩት ሞላ ማለት ነው እንደምታዩት። ከዛም በኋላ እዚህ ጋር ፒክ ዩር ፌቨራ ከለር አለ፣ የተመቸ ከለር የቱ ነው አለኝ። ለምሳሌ ይሄኛውን ነካሁት፣ ከዛን አስገባውለት ማለት ነው። ከዛም በኋላ እዚህ ጋር ኮንቲኒ የሚላለ ኮንቲኒ የሚለውን አንዴ ነካዋለሁ። ከዛ እዚህ ጋር ቹዝ አይካን ይለኛል፣ የትኛው በሎጎ በምን አይነት ሎጎ ይሰራልክ እያለኝ ነው። እኔ ለምሳሌ የምፈልገው ሶስት ነው እንግዲህ መምረጥ የሚችለው። እዚህ ጋር ይሄኛው መረጥኩኝ፣ እንደገና ይሄንን መረጥኩ፣ እንደገና ደግሞ ይህንንም መረጥኩ ማለት ነው። ከዛም በኋላ እዚህ ጋር ኮንቲኒው ዊዝ ስሪ አይከን የሚለውን አንድ ክሊክ አረጋለሁ። ተመልካቾች እንግዲህ እንደምታያቸው ወደታች ዝቅ እያደረጋችሁ ማየት ትችላላችሁ። አሁን ለምሳሌ በልብስ ደረጃ ቢሆን ማለት ነው ይህ አይከን የሰራሁት ያው ባስ አፕ ቲዩብ ብሎ እንግዲህ ልብሱ ላይ እንደዚህ ይቀመጣል ማለት ነው። እንደገና ወደታች ዝቅ ብላችሁ ደግሞ ዌብሳይት ምናምን ካላችሁ ደግሞ እዚህ ጋር በጥግ ላይ እንደዚህ ሆኖ ባስ አፕ ቲዩብ ተብሎ ይጽፋል ማለት ነው። በሞባይል አፕሊኬሽን አይከን ደግሞ ከሆነ በዚህ መልኩ ይቀመጥላችኋል ማለት ነው። በጣም ደስ የሚል ነገር ነው። ከፈለጋችሁ ደግሞ መቀያየርም ትችላላችሁ። አሁን ለምሳሌ እዚህ ጋር እንደምታዩት ካርድ ቢዝነስ ካርድ ማለት ነው በዚህ መልኩ በሳፕቲ ተብሎ እንግዲህ አስቀምጡልኛል። የፈለጋችሁትን መቀያየር ትችላላችሁ። አይ እኔ ከለር አልተመቸኝም ካላችሁ እዚህ ጋር ከለር የሚላለ ከለር የሚለውን አንድ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር አሁን ለምሳሌ በዚህኛው በነጭ ነው ከፈለጋችሁ ፋይት ስም ስነኩት እዚህ ጋር ነጭ የሆነና ቴክስቱ ብቻ ይቀራል ማለት ነው። ከፈለጋችሁ በዚህ ከለር ባክግራውንድ መቀያየር ትችላላችሁ። ሁሉንም እየገባችሁ ቼክ ማድረግ ትችላላችሁ። ባክግራውንድ ለምሳሌ ይሄኛውን ነው የሚፈልጉ ካላችሁ ይህንን አንድ ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ወደ ላይ ያደረገን በዚህኛው ከለር ማለት ነው እንግዲህ እንደምታዩ ባሳፕቱ የሚለው ከለር በዚህኛው ከለር ሆኖልኛ ማለት ነው። ከዛ ምንድነው የምናደርገው ካላችሁ በጣም ቀላል ነው። እዚህ ጋር ሴቭ ፕሌት የሚላለ ሴቭ ፕሌት የሚለውን አንድ ክሊክ እናደርጋለን። ከዛ እዚህ ጋር ይህንን ከጨራረስን በኋላ እዚህ ጋር ከለር የሚለው ላይ ኤክስ የምታሳየዋ ማለት ነው። እችኛዋን አንዴ ኤክሷን ምልክቷን አንዴ ስንነካት ከታች እዚህ ጋር ዳውንሎድ ምልክት አለ። ዳውንሎድ የሚለውን አንዴ ክሊክ እናደርጋለን ማለት ነው። እንደምታዩት ተመልካቾች እዚህ ጋር ኮምፕሌት ሆኗል ማለት ነው፣ ወርዷል ማለት ነው። ባስ አፕ ቲዩብ የሚባል ሎጎ ወርዶልኛ ማለት ነው። እንግዲህ በዚፕ ፋይል አድርጎ ነው ያስቀመጠልኝ። ከዛም በኋላ ይህንን አንድ ክሊክ እናደርገዋለን። እሺ ተመልካቾች እንግዲህ እንደምታዩ ሁሉ ነገር አሁን ተጠናቋል ማለት ነው። ሙዚቃውም አለ፣ ፎቶውም አለ፣ እንደገና ደግሞ ሎጎችንም አለ ማለት ነው። ይህንን ሎጎ ለማየት ከፈለግን እላዩ ላይ ደብል ክሊክ እናደርጋለን። ከዛን እዚህ ጋር ከቨር ፒኤንጂ የሚላለ ማለት ነው። ፎርማቱ ፒኤንጂ ነው። ከዛን ይህንን ደብል ክሊክ አድርገን ማየት እንችላለን ማለት ነው፣ ምን አይነት ፎርማት እንደሆነ ማለት ነው። ያው ተመልካቾች እንግዲህ እንደምታዩት ሎጎ ይሄንን ይመስላል ማለት ነው። ባይ ዘ ዌይ ይሄ ብቻ አይደለም ሎጎ፣ ብዙ አይነት ሎጎዎች አሉ። እኔ ለኤግዛምፕል ነው የቴክስት ብቻ እዚህ ጋር መጡት። የአርማዎች ከጎን አርማዎች ምናምን ነገር እናንተ እየመረጣችሁ ማድረግ ትችላላችሁ። እኔ መንገዱን ነው ያሳየኋችሁ ማለት ነው። ከዛም በኋላ ባላችሁ ማለት ነው ሶፍትዌር ኤዲቲንግ ማለት ነው ካይን ማስተር ካላችሁ በካይን ማስተር እንዲሁም ደግሞ አዶቤ ፕሪሚየር ካላችሁም ደግሞ በእሱ መጠቀም ትችላላችሁ። እኔም የምጠቀመው በምንድን ነው ማለት ነው በፊልሞራ ወንደርሼር ፊልሞራ ነው የምጠቀመው ማለት ነው። ከዛም በኋላ እዚህ ጋር ሙዚቃውንና ፎቶውን ሶስቱ እናስገባለን ማለት ነው። መጀመሪያ ሁለቱን አንድ ድረግ አድርጌ ላስገባው። ከዛም በኋላ እዚህ ጋር ለቀዋለሁ ማለት ነው። ሁለቱም ሙዚቃዎች እዚህ ጋር ገብተውልኛል። እናንተ ባላችሁ ኤዲተር ነው የምትጠቀሙት። ካይን ማስተርም ካላችሁ በካይን ማስተር መጠቀም ትችላላችሁ። ከዛም በኋላ ይህንን አንድ ደብል ክሊክ አድርጌ ከፍተዋለሁ። ከዛ ከቨር ፔንጅ የሚለውን ሶሪ ከቨር ፔንጅ የሚለውን ይህንን ድረግ አድርጎና ስቤ የታስገባዋለሁ ማለት ነው። እዚህ ጋር እለቀዋለሁ ማለት ነው። እንግዲህ እንደምታዩት ማለት ነው ሶስቱን ገብተውልኛል ማለት ነው። ሶስቱን ገብተውልኛል። ከዛም በኋላ አሁን ለምሳሌ ይህ ፎቶውን ነው መጀመሪያ ፎቶውን አስገባለሁኝ። ከዛም ፎቶውን እንደዚህ አረዝመዋለሁኝ። ሙዚቃውንም እለቀዋለሁ ማለት ነው። ከዛም በኋላ ይህ ሎጎ የሰራሁትን ሎጎውንም ደግሞ ከታች አስገባዋለሁ ማለት ነው። ከዛም ሎጎ አነስ እንዲልልኝ በትንሹ ሚኒማይዝ አደርገዋለሁ። አንድ ዙም አድርጌ ላሳያችሁ። ያው እዚህ ጋር ማየት ትችላላችሁ። ሎጎ እንደዚህ ነበር መጀመሪያ፣ ትልቅ ነበረ። ከዛም በኋላ ይህንን ሎጎውን ወደ ታች ሚኒማይዝ አደርገዋለሁ ማለት ነው። ከፈለኩኝ ወደ ላይ እንደዚህ ማድረግ ትችላላችሁ።
እናንተ ግን በተመቻቹ ሎጎ ነው የምትሰሩት ይሄ ብዙም አይነፋም ሎጎ ኤግዛምፕል መንገዱን ያሳያችሁ ከዛን እዚህ ጋር ወይ ጥግ ላይ ወይ ደግሞ የሆነ ቦታ ኮርነር ላይ እናረጋዋለን ሎጎን እንደዚህ ካደረግን በኋላ ሎጎን እናረዝመዋለን እስከ መጨረሻው ድረስ ማለት ነው አሁን እዚህ ጋር የምታዩት የ3 ደቂቃ ነው እዚህ ጋር እንደምታዩት ማለት ነው 3 ደቂቃ ከ35 ነው ነገር ግን መስራት ያለብን ለ5 ሰዓት ለ10 ሰዓት ሊሆን ይችላል ወይ በዛው ወጭ ታይማችን ስለሚጠቅም ማለት ነው ከዛም በኋላ እዚህ ጋር እንደምታዩት ደግሞ ይሄ ሙዚቃው ነው ማለት ነው ከዛም በኋላ ይሄን ሙዚቃውን ኮፒ እናረጋዋለን ከዛም በኋላ እዚህ ጋር ላይ አንድ ክሊክ እናረጋግና አችኛው መልሰን ሳብ እናረጋግና ከኮምፒውተራችን ላይ ኮንትሮልን ይዘን ቪ እናካለን ወይም ደግሞ ራይት ክሊክ ፔስት እናረጋው እዚህ ጋር ይገባልና ማለት ነው ከዛም በኋላ የገባውን ደግሞ መልሰን ሁሉንም ድራግ እናረጋግና ኮፒ እናረጋለን ከዛም መልሰን አሁንም እዚህ ጋር ክሊክ እናረጋግና መልሰን ጫፍ ላይ እንሄድና ኮምፒውተር ሶሪ ኮንትሮል ቪ እናካለን ወይም ደግሞ ፔስት እናረጋለን ማለት ነው ከዛ እንዲህ ያረጋግን ረጅም እናረጋዋለን ይሄንን ረጅም ለ10 ሰዓት እናረጋዋለን እንዲህ ኮፒ ፔስት ያረጋግን ማለት ነው ሎጎውንም ልክ እንደዛው ከሙዚቃው እኩል ማለት ነው እዚህ ድረስ እናስገባዋለን ማለት ነው እንደገና ደግሞ የላይኛው ፎቶ ማለት ነው ኔቸር ያለው ብለን ያወረድነውንም እስከዚህ ድረስ እናስገባዋለን ከዛን ይሄ ረጅም ይሆንልናል ማለት ነው ከዛ ቼክ ማድረግ እንችላለን እዚህ ጋር ቼክ ማድረግ እንችላለን የሙዚቃውን አሁን ለምሳሌ እስከ መጨረሻ ብንሄድ ማለት ነው እዚህ ጋር እንደምታዩት 4 ደቂቃ ከ13 ነው እንግዲህ ይሄን ኮፒ ፔስት ያረጋችሁ ኔቸሩንም ሎጎን ካቨር ሎጎን ማስረዘም ትችላላችሁ ሙዚቃውንም ደግሞ እንደዛው ያረዘማችሁ ያ 10 ሰዓት ወይ 8 ሰዓት ይፈልጋችሁ አርጋችሁ ላይቭ መልቀቅ ትችላላችሁ ማለት ነው ከዛም በኋላ እንደዚህ ካደረገ ነው በኋላ ምን እናረጋለን እዚህ ጋር ኤክስፖርት ሚላለ ኤክስፖርት ምትላን አንድ ክሊክ እናረጋለን ማለት ነው ከዛ እዚህ ጋር በMP4 እና AVI የተለያየ እዚህ ጋር ፎርማቶች ያመጣላችኋል ማለት ነው እናንተ በMP4 እንደምታዩት እዚህ ጋር 166 ሜጋባይት ነው AVI ብታረጉት ደግሞ 129 ነው በAVI ብታረጉትም አሪፍ ነው ማለት ነው MP4ም ይመረጣል ለዩቲዩብ ስለሆነ እዚህ ጋር ምን እናረጋለን ማለት ነው AVI በሚለው ላይ ስሊፕ እንለዋለን ስሊፕ meditation medi እንበለው እና ከዛም በኋላ በቃ medi ካለነው በኋላ export እናረጋዋለን ማለት ነው export ካረግነው በኋላ ይሄን ቪዲዮ ኮጣልን በኋላ youtube ላይ ምን እናረጋዋለን ማለት ነው እንለቀዋለን ማለት ነው የሰራነው ቪዲዮ export እናረጋዋለን ማለት ነው ከዛም በኋላ በpremiere እናረጋውና ሰዎች ልክ ቃና ለምሳሌ ቃና ፊልም ልክ ሲለቁ በአሁን ሰዓት ላይ በpremiere አርገው እንደሚለቁት ልክ እኛም ደግሞ ይሄንን ቪዲዮ ልክ እንደ premiere አርገን እንለቀዋለን ማለት ነው እንዴ ነው premiere አርቆ መልቀቅ የሚቻለውና ለሚለው ደግሞ በቀጣይ ቪዲዮ አሳያችኋለሁ እሱም ቪዲዮ ማለት ነው ነገር ግን ይሄኛውን ይዛሩ መንገድ ይሄንን አሳያችኋለሁ በቀጣይ ቪዲዮ ደግሞ የማሳያችሁ በጣም ደስ የሚል የኦንላይን ስራ ነው ማሳያችሁ ልክ ይሄኛው ሊሆን ይችላል ይሄንን ሙዚቃ ማለት ነው ከኮምፒውተራችን ላይ ማለት ነው በፕሪሚየር ሳይሆን የምንለቀው ቀጥታ ላይቭ እንዲተላለፍ ማድረግ እንችላለን ማለት ነው ለምሳሌ 5 ደቂቃ ሆና 5 ደቂቃ ራሷ ሪሳይክል ያረጋች እየተደጋገመች ራሷን ያጫወተች ኦንላይን እንዲለቅ ማድረግ እንችላለን ለምሳሌ ልክ እዚህ ቪዲዮ ላይ እንደምታዩት ማለት ነው ሪላክስ ሙዚክ የሚለው ላይ ራሱ ሙዚቃ ልክ ለምሳሌ 5 ደቂቃ ቢሆን 5ቱ እንዳለቀች ደግሞ ደግሞ ከአንድ ብሎ እንደዛው እንደሚያጫውተው እኛም ደግሞ እንዴት አርገን ላይቭ መልቀቅ እንደምንችል ከኮምፒውተራችን ላይ ቀጥታ ዩቲዩብ ላይ ለተመልካቾች እንዴት መልቀቅ እንደምንችል እሱን ማሳያችሁ ይሆናል ማለት ነው ለዛሬ ይሄን ቪዲዮ ካሳያችሁ ይበቃል ማለት ነው ቪዲዮን አይ ቲንክ አርዝም ያለው በጣም አርዝምኩት ይገባኛል ነገር ግን ይሄ በጣም ዩቲዩበር ሆናችሁ ቋሚ በዩቲዩብ ደሞስተኛ መሆን የሚፈልጉ ሰዎች ይሄ አንዱ መንገድ ነው ማለት ነው ከዚህ በፊትም ደግሞ ያሳዩታለን በውሻና በድመቶች አርገን እንዴት አርገን የውሻ ወይ ደግሞ የድመት ቻናል በመከፈት በጣም ብዙ ብር እንዴት ማግኘት እንደምችል ውሻዎቹንም እንዴት አድርገን በነፃ ማግኘት እንደምችል አንዱም ደግሞ የዝናብ ድምጾችንም ልክ ዛሬ ባሳያችሁ ተመሳሳይ መልኩ ማለት ነው ከሌላ ዌብሳይት ላይ ወይም ደግሞ ከዩቲዩብ ላይ አሳይቻለሁ ያለፈ ቪዲዮ እነሱም ሁሉ አሳምስጫ ላይ አስቀምጣላችኋለሁ ወይም ደግሞ ኢንዲስክሪ ላይ አስቀምጣላችኋለሁ ማለት ነው እኔ አብራችሁ የነበርኩኝ ባስሊኒ ቻናሉን ባሳፕቲው ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው